بسم الله وويل ومن فسكدو سلاثي تكلا عيمانو تداغ ما عيموسي بامان كون كهاتيات عالم دمساسي بسم الله وويل ومن فسكدو سكي تكلا عيمانو تنال وراكي اسمك زيابير سيمك ليتيوبيا سباكي بسم وويل ومن فاس قدوس تلاو ياسرو لانتوانس تكلا هيمانو أنت لإثيوبيا بنفس أديس هاواريا برهان زي إثيوبيا أباتا چنتك لهاي مانوت إثيوبيا بيت منغست كاكسوم وده لاستاي تزاور ببت زمن بزيا زمن بيوديت ورر آتدناك تأينب بروهز بكريستيان ترقاكتو بهاي مانوتو يبرد تان نايز ان ناين بربت زمن ينغستاتو نايمة خوانون تلجوج بوت آتنت زمناتشو يمننو قدام بمقباتاتشو يمنكو سنناهيوتي تسفافة بت زمن يزمن اكزياب هيريتوك ان ديباركات لزمنات بمهرتن ديات بكردسن نايت مرتة صادق يميامالد هار ያገኘችበት ዘመን ነበር ይህ ዘመን በብሉይ ኪዳን ከግብጽ ባርነት አውጥቶ ወተትና ማር ወደምታፈልቀው ወደ ከነዓን እንደመራቸው የብሉይ ኪዳኑ ሙሴ ከአምልኮተ ጣዖት ከአጋንንት ቁራኝነት አላቆ ኢትዮጵያውያኑን ወደ አምልኮተ እግዚአብሔር ወደ ህይወት መንገድ የሚመራ ኢትዮጵያዊው የአዲስ ኪዳን ሙሴ ጻድቁ አባታችን ተክለ ሃይማኖት የነበሩበት ዘመን ككتتا وفيت كوفيت داموت ولايتا كداموت ولايتا امارا ساينت كامارا ساينت هايك استيفانوس ولو كهايك دبردامو كدبردامو تغراي يتملالسو يايتوبيان بيتا كريستيانن بونجيل تمرت ياستمارو هزبون كديابلوس بارنت نزع يوتو ونجيلن يسبكو عديس يايتوبيا هاواريا اباتا چنتك لهاي مانوت تكلا هاي مانو تهاي لعالم برهانا لنفس يزعتي تمننا من صوتك أبا وعدنا للي تناك أن بمكوم أتنتا تشوي تسبره بكرمتنا ببقاكور ملكات شويت اكواره بغيتاسم دم تكبتو سماعات يهونا انكو وهاري يدها دل يعلم سهاي يتمرد وبرهان يتوددو يتقرو يتفتنو شماق اللي اباتا چن تكلهاي مانوت بشوا بولغا كبابري دبرز الالش زوراري متگنيو يتيسا كدوس ميكايل دبر كزاري ملكوا بفيت بدني تاترج تكيت جوجوش تكالي سبات دسا سامندر نبرج بزي بيتي سامندر بكهنت يمينور بيتا كريستيان نياتنا يك الدسي مياغل اقل عند هقاوي كهن نبر سقازا عبي بالال بالبيتو اغزيهاريات بالالج كن دق باك كبابيو يتمسقنو نبرو بيورو يك الدوس ميكايل مبالي ذكرالو يقابل شافري يابراكا تشوك فايهون الاجقنا لنبرا تشون ابتا تشون لدوش يمس اواتو يتشقرون ياسبو كدوس ميكايل انديام مالدا تشو بملمن اكزيافير لجيسات اتشو زنديس الليالو مقابي تهارات تكن بكدوس ميكايل ملجا اباتا تشنتك لهاي مانو تتنسو بزيلت ياباتا تشنيتك لهاي مانو تناتك زياريا رايا ييتش يبرهان مسوسو كبيتا وست قومو يمسوسو راس كسا مايدرسو بالم يالهز بولو نغستاتوم باباساتوم
በዙሪያው ቆመው እኩሌቶቹ ሲሰግዱለት እኩሌቶቹ ሱን ጥጋ አድርገው ተቀምጠው አየች። እግዚአብሔር ይህንን ራእይ ባየችበት ሌሊት ጸጋዛብ ሌላ ራእይ አይቶ ነበር። ከሚተኙበት አጎበር ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብርሃን ከዋክብት በክንፎቹ ላይ ተቀምጠው ለዓለም ሁሉ ሲያበራ እርሱም በራእዩ ተገርሞ ድምፁን አሰምቶ በመደነቅ ያለቅስ ያነባ ነበር። ሲነጋ ራእያቸውን ተነጋገሩ። በዚያው ራት በእነርሱ ላይ ምን እንደሚሆን ግራ ገባቸው። ቅዱስ ሚካኤል ለሊት በራእይ ተገልጾ ወንድ ልጅ እንደሚወልዱ እርሱም የተመረጠ በእግዚአብሔር ዘንድ ቅዱስ በእናታችን በቅድስት ድንግል ማርያም ዘንድ የተወደደ በቅዱሳን መላእክት ዘንድ የከበረ እንደሆነ አበሰራቸው። እግዚአብሔር ለነሱ ያደረገላቸውን ያደነቁ እግዚአብሔር ከዳሞት ያመጣቸውን የጌጧን ልብስ ሸጠው ለደሆችና ለጦማዳሮች መጸወቱ። በእምነታቸው ጸንተው በቅዱስ ሚካኤል ባልቀን ዝክሩን ያዘከሩ ኖሩ። ከዘጠኝ ወር በኋላ ታኅሳስ 24 ቀን በ1197 ዓመተ ምህረት አባታችን ተክለ ሃይማኖት ተወለዱ። ለኢትዮጵያ ቤተ ክርስቲያን ሐዲስ ሐዋርያ፣ የኢትዮጵያ ጻሃይ፣ የምእመናን አባት፣ የብዙዎች ማረፊያ ሐዋርያው መነኩሴ አባታችን ተክለ ሃይማኖት ተወለዱ። በዚህ ዕለት በጸጋዛብ ቤት ታላቅ ደስታ ተደረገ። አትወልድም የተባለች መካኗ ሚስቱ እግዚአብሔርያ እግዚአብሔር ጎብኝቷት መልካም ፍሬን አግኝታለችና አባታችን ተክለ ሃይማኖት በተወለዱ በሶስተኛው ቀን በዕለተ ሰንበት ሲነጋጋ ከእናታቸው ቅፎርደው በተአምራት አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው እያሉ አመሰገኑ። አባታቸው ጸጋዛብ በቤተ መቅደስ እንደሚያደርጉት ምስጋና ማድረጉን ሲመለከቱ ያዩአቸው ሁሉ ተገረሙ። የሶስት ቀን ጻን እንደምን ለምስጋና ተነሳ ብለው ተደመሙ። ቅዱስ ዳዊት ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ያለውን አስበው ሌሎች በሕፃኑ ተገረሙ። በተወለዱ በ40ኛው ቀን ወደ ቤተ መቅደስ ይዘዋቸው ሄዱ። በዚያም በማያገቦ ጥምቀተ ክርስትናን አጠመቋቸው። ስማቸውን ፍስሐ ጽዮን ብለው አወጡላቸው፣ የጽዮን ደስታዋ ነውና። በአማረ በተወደደ ትምህርታቸው ቤተ ክርስቲያንን ደስ ያሰኟታልና፣ በጽኑ ሃይማኖት ሥራቸው ይጸናልና ፍስሐ ጽዮን ብለው ስም አወጡላቸው። ነገሥታት የሚገዙላቸው፣ አሕዛብ የሚሰግዱላቸው፣ ተአምራታቸው ከዛፍ ፍሬ የበዛ አባታችን ብለን የምንጠራቸው ምድራዊ አባት፣ ሰማያዊ ሀብት፣ ሐዋርያው መነኩሴ አባታችን ተክለ ሃይማኖት በእናትና በአባታቸው በጸጋዛብና በእግዚአብሔር ቤት አደጉ። አባታችን አንድ ዓመት ከሶስት ወር ሲሆናቸው በሸዋ አካባቢ ረሃብ ገብቶ ነበር። የሚላስ የሚቀመስ ጠፍቶ ከሰማይ ደመና ጠፍቶ ዝናብ ተከልክሎ ነበር። በየወሩ የሚዘክሩት የቅዱስ ሚካኤል በዓል በሚበላ መጥፋት ዝክሩ ሊስተጓጎል መሆኑን ሲያስቡ እግዚአብሔርና ጸጋዛብ አዘኑ። ጸጋዛብ በሚያገለግልበት ቤተ ክርስቲያን ሄዶ ከመቅደሱ ገብቶ አቤቱ ጌታ ሆይ በእጄ ምንም የለኝም የሚካኤል በዓል ሊተጓጎልብኝ ነው እያለ ከመንበሩ ተደፍቶ ያለቅስ ነበር። እርሱ በቤተ መቅደስ ሲያለቅስ ሚስቱ እግዚአብሔርያ በቤቷ ደጃፍ ሆና ታዝን ነበር። በዚህ ጊዜ ጡት በመጥባት ላይ ያሉት ፍስሐ ጽዮን እናታቸው እግዚአብሔርያ የድቄቱን ዕቃ እንድታመጣ ጠየቋት። እጆቻቸውን ቢያሳርፉበት እንቅቡ በዱቄት ተመላ። 12 ቅርጫት ዱቄት ተገኘ። የዘይቱን ዕቃም በተአምራቱ ሞሉት። በዚያ የቅዱስ ሚካኤል ዝክር ተዘከረ። ፍስሐ ጽዮን 7 ዓመት እስኪሞላቸው ድረስ አባታቸው ጸጋዛብ የቤተ ክርስቲያንን ትምህርት እያስተማሩ አሳደጓቸው። መዝሙረ ዳዊትን፣ በቤተ ክርስቲያን የሚነበቡ መጻሕፍትን፣ ብሉይና ሐዲስ ኪዳንን፣ ሕጋቸውን ከመጠበቅ ጋር አስተማሯቸው።
እግዚአብሔርን መንፈስ ከርሳቸው ጋር ነውና የነገሯቸውን ፈጥነው ይይዛሉ ሲማሩ ቀድሞ የተማሩ ይመስል ነበር አባታችን ህጉን በመጠበቅ የጸና እግዚአብሔርን በመፍራትና በማምለክ የተገጡ ሆነው አደጉ ነገራቸውን በሰሙ መልካቸውን ባዩ ሁሉ ዘንድ የተወደዱ ሆኑ ያጋንንትን ውጊያ ለማሸነፍ አብዝተው ከመጸለይ ጋር ጾምን መጾምን ጀመሩ ትዕግስትን ገንዘብ አድርገው ያዙ አባታችን አሁን 15 ዓመት ሆኗቸዋል ብፁዕ አቡነ ጌርሎስ ወይንም ቄርሎስ ገና ከግብጽ መጥተው በኢትዮጵያ ጳጳስ ሆነው የነበሩበት ወቅት አባ ብንያም ሊቀ ጳጳስ የነበሩበት ዘመን አባታቸው ጸጋዛብ ልጃቸው ፍሳጽዮንን ወደ ጳጳሱ ወደ አባ ጌርሎስ ወሰዷቸው መልአኩ ቅዱስ ሚካኤል አስቀድሞ በመንፈቀ ሌሊት ለአቡነ ጌርሎስ ነገ ወደ አንተ የተመረጠ ልጅ ይመጣል በእግዚአብሔር ዘንድ የከበረ ነው ፈጥነህ ዲቁና ሹመው ብሎ ነግሯቸው ነበር አባ ጌርሎስ መልአኩ የነገራቸው ነገር እውነት እንደሆነ አውቀው ቅዳሴ ሰርተው ፍጻጽዮንን ከርሳቸው ጋር ይዘው ገብተው ዲቁና ሾሟቸው ፍጻጽዮን ተጽናንተው አደጉ በመንፈስ ቅዱስ ጎለመሱ በአካባቢው ያለውን ፈረስ መቀመጥ አውሬ ማደንን ቀስት መወርወርን የመሳሰለውን ትምህርት ተማሩ አንድለት ከባልንጀሮቻቸው ጋር ሆነው ቀስት በመወርወር አውሬ ማደን ላይ ያሉ ከልጅነት ጀምሮ የሚከተላቸው ቅዱስ ሚካኤል ተገለጸላቸው ፍጻጽዮን ባዩት ጊዜ ደነገጡ ከንግዲህ አውሬ አዳኛት ተሆንም ወንጌልን ያስተማርክ ህዝቡን የምታድን ተሆናለህ ሙቴ ማስነሳት ድዊ የመፈወስ አጋንንትን የማውጣት ጸጋት ሰጥቷል ስምህም ፍሳሐጽዮን አይሆንም ተክለሃይማኖት ይሁን እንጂ አላቸው ተክለሃይማኖት ማለት ተክለአብ ተክለወልድ ተክለመንፈስ ቅዱስ ማለት ነው ጌታችን ኢየሱስ ክርስቶስም ለአባታችን ተገለጸላቸው ሐዋርያት ወዳልደረሱበት ህዝብ በመምህርነት እልክህ ዘንድ በሚካኤል ቃል አዲስ ስም አወጣውልህ አዲስ ሐዋርያ አድርጌሃለሁ አላቸው ቅዱስ ጳውሎስን ካሳዳጅነት አምጥቶ ሐዋርያ ያደረገ አምላካችን ኢየሱስ ክርስቶስ አባታችንንም አዲስ ሐዋርያ አድርጎ ሾማቸው አባታችን ተክለ ሃይማኖት በንጽህናና በቅድስና ጸንተው ኖሩ በዚህ ዓለም ፍቅረ ገመድ አልተያዙም ሰውነታቸው እውነትን ነገር በመውደድ እግዚአብሔርን በመፍራትና በማምለክ የተጌጠች ሆነች አባታችን ተክለ ሃይማኖት 22 ዓመት ሲሆናቸው አቡነ ጌርሎስ ዘንድ ሄደው ቅስናን ተቀበሉ አባታቸው በሚያገለግሉበት ደብር በርጋታና በትህትና ማገልገል ጀመሩ የሐዋርያትን ሥራ ይከተሉ ጀመር ወንጌልን ለማስተማር መከራ መስቀሉን ለመሸከም በክርስቶስ ስም ሰማዕት ለመሆን ስለ መንግሥተ ሰማያት ለመመስከር ፈጥነው ወጡ በመጀመሪያ እናታቸው እግዚአብሔርያ በመቀጠል አባታቸው ጸጋዛብ ሲያርፉ ሀብታቸውን ለድሆችና ለአብያተ ክርስቲያን ሰጥተው በራቸውን እንደተከፈተ ተተወጡ የመንግስተ ሰማያት በሮች እንዲከፈቱላቸው ቤታቸው እንደተከፈተ ተተው ወንጌልን ለማስተማር ፈጥነው ወጡ ጌታ ሆይ እንግዲህ ችግረኛ ነኝና ለኔ ያላንተ ረዳት የለኝም ደካማ ነኝና አድነኝ ለመውደቅ ስፍገመገም ደግፈኝ አንተ መጠጊያ ሁነኝ እያሉ አባታችን ተክለ ሃይማኖት ከቤታቸው ወጥተው ሄዱ የሚቀድመውና የሚከተለው ሳይኖር ወደ ሰልፍ እንደሚገባ አርበኛ እንደ ትጉህ ገበሬ ቃለ እግዚአብሔርን ሊዘሩ ወንጌልን ሊያስተምሩ ሀብታቸውን በመናኔ ለወንጌል አገልግሎት ለሐዋርያነት ግብር ተተወጡ መነነ መነነ ተክለ ሃይማኖት መነነ አሰረ ወንጌል ደገነ ወበጸሎቱ ዓለመ አዳነ
بدرسو بتاغر كلو منغست سمايات لتسد قربالچنا گيتا باستمارات ونجيل منو يالو يسبكالو በእግዚአብሔር ስም የሚያደርጓቸው ተአምራትን አይተው ሁሉም በኢየሱስ ክርስቶስ የባህሪ አምላክነትና አዳኝነት ያመኑ ተከተሏቸው። ወዳም ልኮተ ጣዖት የምትወስድ ያጥያት ምክንያት የሚሆን ስራን ተተው በቀናች ሃይማኖት ጸኑ። በዚህ ወቅት ቡልጋና አካባቢው በጣዖት አምልኮ የተከበበ ነበር። ለንጨት የሚሰግድ ለድንጋይ የሚሰግድ በባህር የሚያመልኩ መዳሃኒት የሚቀምሙ ጠንቋዮች ነበሩበት። አባታችን ተክለ ሃይማኖት ስላካባቢው ሲሰሙ ቸይ የምትባል ወንዝን ተሻክረው ከተታገቡ። ያካባቢው ህዝብ ካምልኮተ እግዚአብሔር ወጥቶ ግብሩን ደንስሳ ሆኖ አገኙት። እግዚአብሔርን ያውቅም ነበር። ሳቸውም ይህንን የተናቀ ስራ ሲሰሩ አይተው የጌታችን የኢየሱስ ክርስቶስን ነገር ይነግሯቸው ይገስጿቸው ነበር። ህዝቡ ግን አልተቀበላቸውም በጠላትነት ተነሳባቸው እንጂ ስለ ክርስቶስ እንዳይናገሩ ስለ ወንጌል እንዳይመሰክሩ አሏቸው። በፍጹም እምነት አባታችን ተክለ ሃይማኖት ግን ሰዎቹ ወደሚያመልኩበት ዛፍ ሄዱ። በዛፉ ያደረ ሰይጣን እኔ ፈጣሪያችሁ ነኝ የሚል ድምጽ ያወጣል። ህዝቡ ሁሉ ለዚያ ዛፍ ይሰግዱለታል ይወደደውን ይሰውለት ነበር። አባታችን ተክለ ሃይማኖት ከሀገሬው ሰዎች ጋር ወደ ዛፉ በቀረቡ ጊዜ በዛፉ ላይ ያደረ ሰይጣን ይያጓራ ጮኸ። ይህንን እንግዳ ሰው ወደኔ አታምጡት ይያለ ጮኸ። አባታችንን አርቀው ሀገሬው ወደሚያመልኩት ዛፍ ቀረቡ። ተክለ ሃይማኖት ግን ፊታቸውን ወደ ምስራቅ መልሰው እጃቸውን ዘርግተው በተመስጦ ስለ ወገኖቻቸው ወደ እግዚአብሔር ይለምኑ ነበር። አቤቱ በፍጥረት ላይ የሚሰለጥነውን ይህንን ሰይጣን ከግሮቻችን በታች ጣልልን። አቤቱ ይህንን ሰይጣንን አዋርደው። ዘወትር ይረዳሃል ብለህ የነገርከኝን የመላእክት ሁሉ አለቃ የሆነውን ቅዱስ መልአክ ሚካኤልን ላክልኝ። የዚህንም ሰይጣን ሐፍረቱን ግለጥበት። ጌታ እግዚአብሔር ሆይ ምግባር ያንተ ነህ። በዚህ በተሰበሰቡ ሰዎች ፊት ስምህ ይታወቅ ስራ ይገለጥ። ጌታ ሆይ አንተ ታላቅ እንደሆንክ ይወቁ ይያሉ ይጸልዩ ነበር። ህዝቡ ወደሚያመልክበት ዛፍ ተመልሶ ሰይጣን ባንቻድሮ እየተናገረ ህዝቡን የሚያስተብሽ አንቺ ዛፍ እኔ በመሰግድለትና በማምነው በኢየሱስ ክርስቶስ ስም አዝሻለሁ ህዝቡ የእግዚአብሔርን ኃይል ያይዘንድ ተነቅለሽ ወደኔ ነይ አሏት። ህዝቡ ለዛፉ ሲሰግድ ያ ዛፍ ከስሩ ተነቅሎ እንደ ግረኛ እየተወናጨፈ አባታችን ተክለ ሃይማኖት ባሉበት መጥቶ ቆመ። የሰናፍጭ ቅንጣት የሚያልምነት ቢኖራችሁ ይህንን ሾላ ተነቅለህ ወደ ባህር ተተከል ብትሉት ይታዘዝላችኋል እንዳለ ጌታ በወንጌል። በዛፉ ያደረ ሰይጣን አንተ ክፉ ሰው ካንተ ወዴት ሸሻለው መላዋን የጽላልሽን አውራጃ የተውኩልህ አይበቃህም ዛሬም ባሪያዎች ልትቀማይ ነው ይያለ ይያጓራ ይያለ ቀሰጮህ። ያን ጊዜ ቅዱስ ሚካኤል እንደ መብረቅ ያበራ ከሰማይ ወርዶ ሰይጣኑን አንቆ ያዘው። ሚካኤል ጊዜ ሳይደርስ እንዳታጠፋኝ ይያለ ሰይጣኑ ጮኸ። ከእንግዲህ ወዲህ ይሰወዳለበት አልደርስም ይያለ ጮኸ። ያገሩ ሰዎች ሁሉ ወደ አባታችን ወደ ተክለ ሃይማኖት መጥተው የህይወት ብርሃን አባታችን ሆይ ወደሚወደድ የወንጌል ጎዳና ምራን ይያሉ ከእግራቸው ስር ወደቁ። ቅዱስ ዮሐንስ በራዩ የእግዚአብሔር መልአክ ለቤተ ክርስቲያኑ አለቃ ለኤጲስቆጶስ እንደተናገረው እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ እንዳለ ከግራቸው ስር መጥተው ወደቁ። የዮሐንስ ራእይ ምዕራፍ 3 ቁጥር 9። ህዝቡ ሁሉ ተሰባሰበ። ብዙ ሰዎች ወንዶችም ሴቶችም ሽማግሌዎችና ህፃናት ቦታስ ቅጠባቸው ድረስ ተሰባሰቡ። እግዚአብሔር በአባታችን እጅ ያደረገውን ድንቅ ሥራ ታምራት ሰምተው የነበሩ ሁሉ እኛም አንተ የምታመልከውን አምላክ አምነናል አሏቸው።
አባታችን ተክለ ሃይማኖት ተነስተው መጻት ወደምትባል ወንዝ ወርደው ውሃውን ባርከው በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። በዚያለት ለከተታ ህዝብ ታላቅ ድህነት ተደረገ። በፍጹም ልባቸው አመኑ። በህዝቡ ላይ የእግዚአብሔር መንፈስ እንደ ርግብ ወርዶ ሲያርፍባቸው አባታችን ተክለ ሃይማኖት ያዩ ነበር። አባታችን ተክለ ሃይማኖት ወንጌልን ያስተማሩ ስለ ኢየሱስ ክርስቶስ የማዳን ሥራ እየመሰከሩ በሃይማኖት እንዲጸኑ አደረጓቸው። አባታችን ተክለ ሃይማኖት ኢትዮብር በመትባል በእንደገና አውራጃ ቤተክርስቲያንን ሰሩ። በመስቀል ስም ታቦትን አስገብተው ሰራዬ ቄስ ሆነው ቅዳሴ ገቡ። ለህዝቡም የኢየሱስ ክርስቶስን ክቡር ሥጋና ቅዱስ ደም አቀበሏቸው። በዚያ ሀገር በዚያች ቀን ፍጹም ደስታ ተደረገ። ህዝቡ ሁሉ ስላሴን በማመን የተገጡ የተሸለሙ ሆኑ። አባታችን ተክለ ሃይማኖት በትውልድ ቀያቸው በዞረሬ ወዳሉ ካህናት ልከው በዚያች ቤተክርስቲያን እንዲያገለግሉ ካህናትን አስመጡ። አባታችን ተክለ ሃይማኖት በከተታ አውራጃ ወንጌልን ያስተማሩ 3 ዓመታት ቆዩ። እግዚአብሔር ከርሳቸው ጋር ነበረና ቅዱስ ሚካኤል በስራቸው ሁሉ ይረዳቸዋል። አባታችን ተክለ ሃይማኖት ብዙ ሰዎችን ወደ ክርስትና መጧቸው። ሐዋርያው መነኩሴ አባታችን ተክለ ሃይማኖት በከተታ በእግዚአብሔር ስም ብዙ ድንቅ ተአምራትን አደረጉ። አባታችን ተክለ ሃይማኖት በጾም ወራት የክብስ ወደምትባል ገዳም ገብተው ይጾማሉ። ከሰንበት በስተቀር ምንም ምን አይቀምሱም። በሰንበት የሚመገቡት የዱር ቅጠል ነበር። ሰውነታቸውን ቀጧት። ከጾም ውጭ ወደ ህዝቡ ተመልሰው ሃይማኖትን ያስተምሯቸዋል። ቅዱስ ጳውሎስ እንደሆነው በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጾም ቆየው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 በሚውሉበትና በሚያድሩበት ከርሳቸው ያልተለየ ቅዱስ ሚካኤል ይመራቸዋል። ዘወትር ከርሳቸው አይለይም። ተሰውሯቸው ሳይሆን በግልጽ እየታየ ይመራቸዋል። ነብዩ ዳንኤልን እንደረዳው ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ እንዳለ፣ ካለቆቻችሁ ከሚካኤል በቀር ማንንም የሚያጽናናኝ የለም እንዳለ አባታችንን ይረዳ ያጽናናቸው ነበር። ከሶስት ዓመት በኋላ ከሰማይ ተክለ ሃይማኖት ተክለ ሃይማኖት ብሎ ሲጣራ ሰሙ። የእግዚአብሔር ጥሪ ነበር። ብዙዎችን ወደ ክርስትና ታመጣለህና ተነስተህ ወደ ዳሞት ሂድ አላቸው። አባታችን ተክለ ሃይማኖት በእግዚአብሔር ጥሪ ዛሬ ወላይታ ተብላ ወደምትጠራው ወደ ዳሞት ሄዱ። አባታችን ተክለ ሃይማኖት ለእጃቸው በትር ለእግራቸው ጫማ ሳይዙ ሄዱ። የሐዋርያት ግብር ስለሆነ በብርሃን ሰረገላ ተቀምጠው ሄዱ። የኢየሱስ ክርስቶስ ጌትነቱን የምትናገረውን ወንጌል የደቡብ ሸዋን ክፍለ ሀገር ሁሉ እየዞሩ አስተማሩ። ወደ እነ ስድስቴ ወርደው ዊፋት ወደሚባል ወደ ታላቅ ተራራ ቢወጡ በተራራው ላይ አጋንንት ሲደነፉ አገኟቸው። እንደ ውሻ እንደ ጉርጥ ይጫጫሃሉ። በምሽት ያገሩ ህዝብ ያመልኳቸዋል። አባታችን ተክለ ሃይማኖት ወደ እነርሱ ቀርበው በትዕምርተ መስቀል አማተቡባቸው። ያን ጊዜ በነፋስ ፊት እንዳለ ጢስ በነው ጠፉ። አባታችን ግን ሌሊቱን በሙሉ በዚያ ተራራ ላይ ጸሎት ሲያደርጉ አደሩ። ሲነጋ የዳሞት ህዝብ ለአጋንንቱ ሊገብር ምግብና መጠጥ የሚሰዋ ላም ይዘው ወደ ተራራው ወጡ። በተራራው ላይ የነበሩት ግን ብፁዕ አባታችን ብቻ ነበሩ። ህዝቡ ተራራው ላይ ወጥቶ ለአጋንንቱ ይሰግዳል። ብፁዕ አባታችን ግን ስለምን ለአጋንንቱ ትሰግዳላችሁ አሏቸው። በንስሐ ተመለሱና ለእግዚአብሔር ስገዱ ብለው ወንጌልን መሰከሩላቸው። ህዝቡ ካልሰገድንለትና ካልሰዋንለት ልጆቻችንን ይገልብናል ብለው ፍርሃታቸውን ገለጹላቸው። ተክለ ሃይማኖትም እኔ አየው ዘንድ ወዴት አለ አሏቸው። በሌሊት እንጂ ቀን አይታይም፣ ግን በዚህ ተራራ ላይ ይኖራል አሉ ህዝቡ።
እሳት ለብሶ በጅብ ተቀምጦ እንደ ክረምት ነጎድጓድ ያሰማ ይመጣል። በጅብ የተቀመጡ ብዙ ሰዎች በግራና በቀኝ ይከቡታል። ሁሉም በአፋቸው እሳት እየተፉ ይመጣሉ አሏቸው። ብዙ አባታችንም በእውነት ይሄርኩስ ነው ከፈረሶቹም እርሱ ይረክሳል አሉ። ብዙ አባታችን እስኪመሽ ድረስ እንጠብቀው እኔ ካሸነፍኩት ለኔ አምላክ ለእግዚአብሔር ተሰግዳላችሁ እርሱ ካሸነፈኝ ለርሱ ሰግዳለሁ አሉ። ህዝቡ ሁሉ ተስማማ። እስኪመሽ ድረስ ጠበቁት። ሲመሽ በጅብ ተቀምጦ የሚያመልኩት ጋኔን መጣ። አባታችን ተክለሃይማኖት ተነስተው በመስቀል አማተቡበት። ጋኔኑ ከተቀመጠበት ጅብ ላይ ወድቆ ያጓራ እንደ ጢስ ተኖ ጠፋ። ከርሱም ጋር ያሉት አጋንንት ከቦታችን አስወጥቶ የሚያሳድደን ይሄ ማን ነው ይላሉ የተጫጫው ተበተኑ። እዚህ ሀገር ሰዎች ይህንን ባዩ ጊዜ አምላክህ በእውነት ሁሉን የሚያሸንፍ ኃያል ነው ይላሉ ደንግጠው ከአባታችን እግር ስር ወደቁ። በወደደን በርሱ ካሸናፊዎችን በልጣለን ብሎ ጳውሎስ ለሮሜ ሰዎች እንደነገራቸው ነው። እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጠዋችሁ ብሏልና ጌታችን ኢየሱስ ክርስቶስ። ተክለ ሃይማኖት ክቡር ዘኢትዮጵያ ማይቶ እምላይ ላይ ዛብ ሰዳዴ ጽልመት በጽላሎት ከባኒም ገጸሞት። ክቡር አባታችን ተክለ ሃይማኖትም ለህዝቡ ወንጌልን አስተማሯቸው። አምላካችን ፍየልና ላም ልትሰውለት አይፈልግም። የላም ስጋ አይበላም፣ የፍየል ደም አይጠጣም። በመገዛት ስገዱለት፣ በእውነት አምልኩት። እርሱ ብቻ ፈጣሪ ነው፣ ሌላ አምላክ የለም። እርሱ ብቻ ጌታ ነው፣ እርሱ ይገላል፣ እርሱ ያድናል እያሉ ስለ ኢየሱስ ክርስቶስ መሰከሩ። ሌሎችንም ድንቅ ተአምራትን አደረጉ። ብዙዎች በእሳቸው እጅ እግዚአብሔር ያደረገውን ድንቅ ተአምራት ተመልክተው ተደነቁ። አባታችን በረከትህን እንቀበል ዘንድ ባርከን እያሉ ከተክለ ሃይማኖት እግር ስር ወደቁ። በሉ በእግዚአብሔር ስም አምናችሁ ተጠመቁ ብለዋቸው በአብ በወልድና በመንፈስ ቅዱስ ስም አጠመቋቸው። እግዚአብሔር በቅዱሳኑ ላይ ድንቅ ነው እንዳለ ቅዱስ ዳዊት በመዝሙሩ። ዘጠኝ ወር ያህል ከነርሱ ጋር ቆይተው ወደ እናርታ አውራጃ ሄደው አስተማሩ። የጣዖታትን ቤት አፈራረሱ። የሰታልና የዊጽን ወንዝ ተሻግረው ወደ ውራጌ ሄደው ቢላት ወደሚባል ተራራ ደረሱ። አካባቢው በጠንቋይ ንጉስ የሚመራ ነበር። በዚያ ገብተው ወንጌልን ያስተማሩ ሕገ እግዚአብሔርን ተላልፈው ለጠንቋይ ያደሩትን ሁሉ ገሰጿቸው። ነገር ግን አባታችን ተክለ ሃይማኖት በዚህ ከፍተኛ ተቃውሞ ገጠማቸው። ደም ካፍና ካፍንጫቸው እስኪወጣ ድረስ ደበደቧቸው። አጥንታቸው እስኪደቅ ድረስ መቷቸው። የሞቱ ሲመስሏቸው ከተራራው ስር ጣሏቸው። ቅዱስ ሚካኤል ግን እንደገና አጽንቶ አስነሳቸው። በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ ብሎ ቅዱስ ጳውሎስ መከራውን እንደነገረን። ብዙ አባታችን ተክለ ሃይማኖት በእግዚአብሔር ኃይል ተነስተው ዳግም ያንን የጠንቋይ ንጉስና ያካባቢውን ህዝብ ይገስጹ ጀመር። በእግዚአብሔር እመኑ ይያሉ ያስተምራሉ። ነገር ግን የዚያ ንጉስ አሽከሮች ዳግም መከራ በዙባቸው። በመጨረሻ ግን አልመለስ ያሉትን ህዝብ እንዳይማር እንቅፋት የሆኑትን ጠንቋዮቹንና ጋሻ ጃግሬዎቹን መሬት ተከፍታ እንድትውጣቸው ጸለዩ። አንቺ ምድር እኒህ ክፉ ሰዎች ተከፍተሽ ትውጫቸው ዘንድ በእኔ ቃል አይደለ በእግዚአብሔር ቃል አዝሻለሁ እያሉ ጸለዩ። መሬት ተከፍታ አቤሮንንና ዳታንን እንደዋጠቻቸው እኒያን ጠንቋይና ከሃዲ ንጉሥ ሁሉ አጠቻቸው።
አባታችን ተክለ ሃይማኖት ከዚህ አልፎ ሲሄዱ ቁጥራቸው ብዙ የሚሆኑ አጋንንት መተው የተውንልህ የሸዋ ምድር አልበቃ ብሎ በዚህም እንዳያመልኩን ልትከለክል መጣ ብለው ድንጋይ አንስተው ብፁዕ አባታችንን አጥንታቸው እስኪደቅ ድረስ ወገሯቸው። ዘውትር የሚረዳቸው ቅዱስ ሚካኤል ግን እንደ ሰዓት እየተንቦገቦገ ከሰማይ ወርዶ እኛን አጋንንት እንደ ምድር ትቢያ አድርጎ በተናቸው። አባታችን ተክለ ሃይማኖት በእግዚአብሔር ኃይል ዳግም ጸንተው ቆመው እየዞሩ ጋኔንን ያወጡ የእግዚአብሔርን ጌትነቱን ቸርነቱን ሁሉ ያስተምሩ ነበር። የዳሞት ንጉስ ሞቶሎሚ እግዚአብሔርን አገባለው ብሎ ባሰበበት በሰርጉለት ቅዱስ ሚካኤል በመብረቅና በብርሃን ተገልጦ ሲሰነጥቀው ስላየ አእምሮ ታውቆ ይኖር ነበር። የቢላቱ መስፍን ንጉሳችን ሞቶሎሚ አእምሮ ታውቋልና ፈውሱልን ብሎ ለአባታችን ለተክለ ሃይማኖት ነገራቸው። አባታችን ተክለ ሃይማኖት ወደ ዳሞት ከመስፍኑ ጋር አብረው ተሄዱ። ሞቶሎሚ ግን አባታችን ተክለ ሃይማኖትን እንዳየ በቅርጫት ከቶ በጦም ግራሪያ ገደል እንዲጥሏቸው አዘዘ። ነገር ግን ቅዱስ ሚካኤል በክንፉ ስለጠበቃቸው ከገደል ተጥለው ምንም ሳይሆኑ ወጡ። አባታችን ተክለ ሃይማኖት ተመልሰው ሞቶሎሚ ፊት ቆመው የእግዚአብሔርን ክብር ይመሰክሩ ነበር። ዳግም ሞቶሎሚ የላካቸውን ሰዎች ባለማመኑ ሌሎችን በተመሳሳይ ተዛዛዞ ከአስር የአይን ምስክሮች ጋር ላከ። ነገር ግን አሁንም በሰላም ከገደሉ ወጡ። ይህንን ድንቅ ተአምራት የተመለከቱ የዳሞት ሕዝብና የተላኩት አስሩ ምስክሮች በተክለ ሃይማኖት አምላክ በእግዚአብሔር አመኑና ክርስትናን ተቀብለው አምልኮተ ጣዖትን ተዉ። አባታችን ተክለ ሃይማኖት ከጠንቋዮች ጋር እንደ ነብዩ ሙሴ ተከራክረው በማሸነፍ ሙት በማስነሳት ሞቶሎሚን አሳምነው ካጠመቁት በኋላ ንጉሱ ለቤተ ክርስቲያኑ ብዙ ርስትና ገንዘብ ሰጠ። አባታችን ተክለ ሃይማኖት ክርስትናን በማስተማር 12 ዓመት በዳሞት ቆዩ። ባጼ ይኩኖ አምላክ ዘመን ከግብጽ ተሹሞ የመጣ ጳጳስ አልነበረም። ለአባታችን ለአቡነ ተክለ ሃይማኖት ዲቁናና ቅስና የሰጡ አቡነ ጌርሎስ ካረፉ በኋላ ጳጳስ ከግብጽ ማምጣት ለረጅም ጊዜ ተቋርጦ ነበር። አጼ ይኩኖ አምላክ ጳጳስ ለማስመጣት ከግብጽ ሱልጣን ጋር በየመኑ ሱልጣን በአምዳዲን በኩል ይጻጻፉ ነበር። ነገር ግን በይፋት በኩል የነበረውን ያዳል እስላሞችን ንቅናቄ በመደገፍና ሱልጣኑ ጳጳስ ተሽሞ እንዲመጣ ባለመፍቀዱ ሀገራችን ያለ ጳጳስ ነበረች። በዚህ ወቅት በሸዋና በደቡብ ኢትዮጵያ በስብከተ ወንጌል ስራ ላይ የነበሩት አባታችን አቡነ ተክለ ሃይማኖት ለአዳዲስ አብያተ ክርስቲያናትና በሞቶሎሚ ጊዜ የጠፉትን ለመተካት ታቦት የሚባርክላቸው ሊያገኙ አልቻሉም ነበር። በዚያ ዘመን በተለያዩ አካባቢዎችና ሀገሮች እየዞሩ በማስተማር የተመሰገኑ በተአምራታቸው የተወደዱ አዲስ ሐዋርያ ብርሃን ዘኢትዮጵያ የተባሉ አባታችን ተክለ ሃይማኖት ብቻ ነበሩ። አባታችን ተክለ ሃይማኖት ወደ እግዚአብሔር ቢጸልዩ በሊቃነ ጳጳሳት እንደሚሾሙት ሌሎች ጳጳሳት ሳይሆን አንተን ግን እኔ ሾምኩ በማለት እግዚአብሔር አምላክ ሾማቸው። በዚህ ሰማያዊ የጵጵስና ስልጣናቸው ሜሮን አፍልተው ታቦታትን ባርከው አያሌ አብያተ ክርስቲያናትን ተክለዋል። የኢትዮጵያውያን ሊቃውንት በአንድ ልብ የተስማሙባቸው ታላቅ አባት እግዚአብሔር ሌሎች ጳጳሳት ተሾመውበት በማያውቁት ስርዓት ቀብቶ ስልጣን የሰጣቸው ቅዱስ አባት ሐዋርያው መነኩሴ ብፁዕ አቡነ ተክለ ሃይማኖት። ሃይማኖት ከሰው ልጅ ልቡና ይወጣል አጋንንት
የቅዳሴው ጣንት ቤታከ ዋሻው ምድርን ይባርካል ጸሎቱ ምላ ምድርን ይባርካል ጸሎቱ ምላ አባታችን ተክለ ሃይማኖት ወደ አማራ ምድር ሄዱ። አጋንንት ያደረባቸውን ድውያንን እየፈወሱ ህዝቡን ወንጌልን ያስተማሩ። በአባታችን በአባ በጸሎተ ሚካኤል ደብር በደብረ ጎል በዋሻው ውስጥ ተቀመጡ። የታምራታቸውን ነገርና የትሩፋታቸውን ዝና በአማራ አውራጃ ሁሉ ተሰማ። ደውያቸው ልዩ ልዩ ሆነና ህመምተኞችን ሁሉ ብፁዕ አባታችን እጃቸውን በላያቸው እየጫኑ ያድኗቸው ነበር። ያመኑት እንደሚያደርጉት እጃቸውን በድውዮች ላይ ይጭናሉ እነርሱም ይድናሉ ብሎ ጌታችን በቅዱስ ወንጌል እንደነገረን። የደብሩ መነኮሳትም በስራቸው ተገርመው ይህንን ያደረገን እግዚአብሔርን ያመሰግኑ ነበር። ብፁዕ አባታችን በዳዊት መዝሙር በነቢያት ምስጋና ለሊትና ቀን ይተጋሉ። በእያንዳንዱ መዝሙር 10 ጊዜ ይሰግዱ ነበር። በየቀኑ ያለማቋረጥ ከጸሎት ጋር 3650 ጊዜ ይሰግዳሉ። ከዚህ ጋር የወፍጮውንም ሥራ ከአርደቱ ጋር ያስተጓጉሉም ነበር። ለገዳሙ መነኮሳት በሥራ ጊዜ እንደ ጆሮና እንደ ዓይን ሆነውላቸው ተቀመጡ። ሁሉም ተክለ ሃይማኖት ይህንን አድርግልኝ፣ ተክለ ሃይማኖት ተከተለኝ፣ ተክለ ሃይማኖት አግዘኝ፣ እርዳኝ፣ ይህንን አበጅልኝ ይሏቸው ነበር። ያለ መታከትና ያለ ብስጭት ለሁሉም እሺ ይሉ ነበር። በየሳምንቱ 3 ቀን 5 ቀን ያከፍሉ ነበር። ለአስር ዓመታት በአባ በጸሎተ ሚካኤል በደብረ ጎል ከቆዩ በኋላ ቅዱስ ሚካኤል ተነስተህ ሐይቅ ወደምትባል ስፍራ ሂድ፣ በዚያም ኢየሱስ ሞዓ የሚባል በበጎ ሥራ ሁሉ የተጌጠ ደግ ሰው ታገኛለህ። እሱም የምንኩስናን ቀንበር ያሸክምሃል። ተከተለኝ፣ እኔ መራሃለሁ አላቸው። አባ በጸሎተ ሚካኤልን ተሰናብተው አባታችን ተክለ ሃይማኖት ወደ ሐይቅ ሄዱ። ቅዱስ ሚካኤል እየመራቸው በብርሃን አምድ ሆነው አባ ኢየሱስ ሞዓ ሀገር ሐይቅ ደረሱ። ወደቡን የሚሻገሩበት መርከብ አላስፈለጋቸውም። የመላእክት አለቃ ቅዱስ ሚካኤል ባህሩን እየረገጠ ተገልጦ በመታየት ተከተለኝ አላቸው። ብፁዕ አባታችን ወደ ውሃው ገብተው ተከተሉት። በባህሩ ላይ እንደ መሬት እየተራመዱ ወደ ቤተ ክርስቲያኑ ገቡ። ቅዱስ ጴጥሮስ ከታንኳይቱ ወርዶ በእግሮቹ እየተራመደ በባህሩ ላይ እንደሄደ አባ ኢየሱስ ሞዓ የአባታችንን መምጣት ሲሰሙ ከመንበራቸው ተነስተው ተቀበሏቸው። የብፁዕ አባታችን የአቡነ ተክለ ሃይማኖትን የፊታቸውን ብርሃን ያደረባቸውን ጸጋ ሲያዩ አባ ኢየሱስ ሞዓ ተደነቁ። የመላእክት የቅድስናቸው ምሳሌ የሚሆን የምንኩስናን ልብስ አለበሷቸው። በትህትናና በድካም ከዚያ ኖሩ። በየሳምንቱ ያከፍሉ ነበር። ከእሁድና ከቅዳሜ በቀር እህል አይቀምሱም። የዳዊትን መዝሙር በመዓልትና በሌሊት ተግተው ይደግማሉ። ሰውነታቸውን በስግደት በጾም ያደክሙታል። ዕለት ዕለት ድካምና ትጋት እየጨመሩ ብዙ ዘመን በሐይቅ እስጢፋኖስ ኖሩ። ቅዱስ ጳውሎስ እንደ መሰከረ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና እንዳለ። በዚህ ትጋት ከእግዚአብሔር የታዘዘ ቅዱስ ሚካኤል ድንገት ነጥቆ ወደ ሰማይ አወጣቸው። እስከ ሦስተኛው ሰማይ ድረስ ቅዱስ ጳውሎስ እንደ ተነጠቀ ነቢዩ ኢሳይያስ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት እንዳለ አባታችን ተክለ ሃይማኖት በእግዚአብሔር ዙፋን ፊት ቀረቡ። ቅዱሳን መላእክት ሲያመሰግኑት ተመለከቱ። ከዙፋኑ ክፍልህ ከ24ቱ ካህናት ጋር ይሁን የሚል ቃል ሲወጣ ሰሙ።
يورك سنايزو كهاراتو كهانات كار بسما ياتنو جمر هام مستنياهونو بمماي تابلك ألو أملاكاتشن يسوس كريستوس ياو يهونك الكيدان قبالاتشو ندودد كنيو الدهالو سمهن لول كبورادر قوالو بس ألوتي همي تامنو سوخلو سلان تيدنال متاسبيهان يادر رغة اني بسماي نابم دراك بروالو بلو الكيدان قبالاتشو أباتاچن تكلاي مانوت كسماي ودك ارموان نوانواراتشو تملسو يسمايون منغست كايو بوالا بسماي بمينورو بفت آرياتشو فكر اندسات لباتشو ندده زوتر يداويتن مزمور يلوچنم ينبياتن يهوارياتن مزعفيان بونبر دليتن ناكن ايتنو يالما قارت يامسگنو يزاليالو አባታችን ተክለ ሃይማኖት በሃይቅ 10 ዓመት ያህል ኖሩ ከዚያ ተነስተው ወደ ትግራይ ምድር ዳሞ ወደሚባል ተራራ ወጡ አቡነ አረጋዊ ገዳም በደብረ ዳሞ ከአባ ዮሐኒ ጋር ተገናኙ በዳሞ ተራራ ላይ በጾምና በጸሎት አባታችን ተክለ ሃይማኖት 12 ዓመት ተቀመጡ ከአስራ ሁለት ዓመት በኋላ ከደብረ ዳሞ ወጥተው ወደ ሌሎቹ የትግራይ ገዳማት ሊሄዱ ተነሱ በገመድ የሚወረደውን የደብረ ዳሞን ገደል ለመውረድ ሲጀምሩ ሰይጣን ገመዱን በጠሰባቸው በዚህ ወቅት አባታችን ተክለ ሃይማኖት 6 የጸጋ ክንፎች ተሰጣቸው በእነዚያ ክንፎች እየበረሩ የደብሩ መነኮሳት ያያዩአቸው በሰላም ደረሱ ነብዩ ኢሳያስ እግዚአብሔርን በመተማመን የሚጠባበቁ ግን እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም እንዳለ አባታችን ተክለ ሃይማኖት በተሰጣቸው የጸጋ ክንፍ ወረዱ ታውታትላ ጸሎተኛው ቅዱስ አባት ተክለ ሃይማኖት ክንፍን የተሸለም ክንደ ሰማይ መላክ ክንፍን የተሸለም ክንደ ሰማይ መላክ ሐዋርያው መንፍሴ የመረጡ ስላሴ ሐዋርያው መንፍሴ የመረጡ ስላሴ አፎሲም መነገላም ላኪ ተባለ ወቶሎሚም ሲያፈርት ልክሰው ነኛለ የተክለ የዘሎት ብዙ ነው ሚስጥሩ ስድስት ግን ፋውታ ቢቆርጣ እንደግሩ ስድስት ግን ፋውታ ቢቆርጣ እንደግሩ አዋሪያው መነሲ ከጊዜ በኋላ አባታችን ተክለ ሃይማኖት ባረፉበት በዚያ ቦታ ቤተክርስቲያን ተተከለ። አባታችን ተክለ ሃይማኖት ወደ ዋሊ ገዳም ገብተው የተሰወሩትን መነኮሳትን አግኝተው ሰላምታ ሰጧቸው። ከዚያ ተነስተው ወደ ሃውዜን ገዳም ሄዱ። በሃውዜን ገዳም ከመነኮሳቱ በረከትን ተቀብለው እርሳቸውም ባርከዋቸው እየተዘዋወሩ ትግራይንና አካባቢዋን ባረኩ። የብርሃን አምድ እየመራቸው ኢየሩሳሌም ደረሱ። ጌታችን ኢየሱስ ክርስቶስ ከተወለደበት ቦታ ከገሊላ እስካረገበት እስከ ደብረ ዘይት ድረስ ደረሱ። ወደ ዮርዳኖስ ወንዝ ገብተውም ተጠመቁ። ባባ ዮሐንስ የፍትርክና ዘመን ወደ ግብጽ አስቄጥስ ገዳም አለፉና በዚያ ካሉት ሽማግሌዎች ተባረኩ። ወደ ሲያት ገዳምም ገቡ። በዚያ የሚኖሩ ቅዱሳን አባቶችን ሰላም አሏቸው። አባ ዮሐንስ አምስተኛ ከግብጽ ሲመጡ አባታችን ተክለ ሃይማኖት የጵጵስና ስራቸውን እየሰሩ ነበር። ይህንን የሰሙት አባ ዮሐንስ በሹመት ምክንያት ይጣላኛል ብለው መተህን ነጋገር ሲሉ መልእክተኛ ለአባታችን ላኩባቸው። አባታችን ተክለ ሃይማኖት ትህትና ልማዳቸው ነውና እኔ አንድ ምስኪን ከጳጳስ ጋር እንደምን ነጋገራለሁ ነገር ግን ትእዛዝ ለመፈጸም ስለሄዳለሁ ብለው ሄዱ።
ጳጳሱ አባ ዮሐንስም በከፊል የኢትዮጵያ ግዛት ጳጳስ ሆነው እናገልግል ቢሏቸው አሁንም ማርሶ ከመጡ እኔ ወደ ባቴ ገባለው ብለው እንብያሉ ተሰናብቷቸው ደብረ ሊባኖስ ገቡ። አባታችን አቡነ ተክለ ሃይማኖት እድሚያቸው ወደ 70ዎቹ አጋማሽ ሲጠጋ ገዳማዊ ቦታን ለመመስረት ወደ አሰቦ ወይንም ደብረ ሊባኖስ ገዳም ገቡ። ደብረ አሰቦ ወይንም ደብረ ሊባኖስ ያቡነ ሊባኖስ የጥንት ቦታ ነው። አባታችን ተክለ ሃይማኖት ደብረ ሊባኖስ ሲመጡ ሐራስ የተባለ ጠንቋይ ቦታውን ወስዶት ነበር ያገኙት። ወደ ዋሻው ሲገቡ እግዚአብሔርን በጠራውት ጊዜ ከጠላቶች ሄደናልው የሚለውን የዳዊትን መዝሙር እየጸለዩ ነበር። ሐራስም ይህን ሰምቶ አካባቢውን ጥሎ ጠፋ። አባታችን ቦታውን ባርከው በ1267 ዓመተ ምህረት ደብረ ሊባኖስን ባህት አደረጓት። ተክለ ሃይማኖት አቡነ ለደብረ ሊባኖስ አምዳ ማዛ ፍቅርከ ይምስከ መጽጌ ረዳ ለኢትዮጵያ ባውዳ። አባታችን ተክለ ሃይማኖት በዚህ ገዳም በተጋድሎ መኖራቸው በየአካባቢው ስለተሰማ ብዙ መነኮሳት ተሰባሰቡ። አባታችን ተክለ ሃይማኖት እመቤታችንን ይወዱ ስለነበር የዋሻውን እኩሌታ በሰሌን ጋርደው ታቦተ ማርያምን አኑረው ነበር። በባታቸው በጸሎት ኃይል ከዋሻው ውስጥ ውሃ ፈለቁ። ያ ውሃ ዛሬ ድረስ የተክለ ሃይማኖት ውሃ ይባላል። ያባታችንን ዝና የሰሙ ሁሉ ወደ እርሳቸው እየመጡ የምንኩስናን ቀንበር ይሸከሙ ነበር። ከአባታችን ጋርም ይኖሩ ነበር። አባታችን ተክለ ሃይማኖት በደብረ አሰቦ ወይንም በደብረ ሊባኖስ 29 ዓመታት ያህል ቆዩ። አባታችን ተክለ ሃይማኖት ሰውነታቸው ደከመ፣ ለርጅናም ደረሰ። እንደ ቀድሞ ወንጌልን ማስተማር ባይቻላቸው በአንድ ስፍራ መቆምን ወደዱ። ከዋሻ ገብተው በፍጹም ጾምና ጸሎት ተወሰኑ። በትር በእጃቸው ሳይመረኮዙ እንደ ተተከለ አምድ ቆመው ጸለዩ። ከባት ሳይወጡ ሌሊትና ቀን ጸለዩ። እንዲህ ባለ ገድል ብዙ ዘመን ኖሩ። ብዙ ቁመት በማብዛታቸው አንዲቷ የእግራቸው አገዳ ተሰበረች። ደቀ መዛሙርቱ በጨርቅ ጠቅልለው ቀበሯት። አባታችን ተክለ ሃይማኖት ግን በአንዲት እግራቸው 7 ዓመት ቆመው ጸለዩ። ጌታችን ኢየሱስ ክርስቶስ ለአባታችን ተገልጾላቸው መቀዳደምክን ጨረስክ፣ ሃይማኖትህን ጠብቀሃል፣ ስለ ስሜ መከራን ተቀብለሃል፣ መታሰቢያህን ለሚያደርግ በጸሎትህ ለሚታመን መታሰቢያ ይሆንል ዘንድ ቃል ኪዳን ሰጠው አላቸው። ያባታችን የተክለ ሃይማኖት ረፍት ደረሰ። አባታችን ረፍታቸው በደረሰ ጊዜ ደቀ መዛሙርቱን ሰብስበው ይመክሯቸው ነበር። ልጆቼ ሆይ ሁሉም መነኮስ መንግስተ ሰማያት ይገባል ማለት አይደለም፣ ዓለምን በሚገባ የናቃት ብቻ ይገባል እንጂ። አስቀድማችሁ የእግዚአብሔርን ጽድቅ ብቻ ፈልጉ፣ ጾምና ጸሎትን አዘውትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዙንም አጥብቃችሁ ጠብቁ። አንድ ቀን ጌታችን ኢየሱስ ክርስቶስ ተገልጾ አባታችን ተክለ ሃይማኖትና 3 ደቀ መዝሙሮቻቸው በንዳድ በሽታ እንደሚያርፉ ገለጠላቸው። ወዲያው 3ቱ ደቀ መዝሙሮች በንዳድ በሽታ አረፉ። አባታችን ተክለ ሃይማኖት ደቀ መዛሙርቱን ሰብስበው አባ ኤልሳ የገዳሙ አበምኔት እንዲሆኑ ነገሯቸው። ነሐሴ 24 ቀን በ1296 ዓመተ ምህረት በ99 ዓመታቸው ከ10 ወር ከ10 ቀናት አባታችን አረፉ። መነኮሳትም በአታቸው በነበረው ዋሻ ውስጥ ቀበሯቸው። ተክለ ሃይማኖት
لعلم صحيا هازنا سما وبكا አባታችን ተክለ ሃይማኖት ባረፉ በ57ኛው ዓመት በ1354 ዓመተ ምህረት አካባቢ ሶስተኛው ጽጌ አቡነ ዝቂያስ አበምኔት በሆኑ ጊዜ አቡነ ተክለ ሃይማኖት በራይ ለአቡነ ዝቂያስ ተገልጸው አጽማቸውን ወደ ቤተ ክርስቲያኑ እንዲያስገቡ ነገሯቸው። ግንቦት 12 ቀን ዋሻውን ከፍተው ደቀ መዝሙሮቻቸው አጽሙን በክብር አውጥተው ወደ ደብረ ሊባኖስ ገዳም አስገቡት። አባታችን ተክለ ሃይማኖት ለኢትዮጵያ ቤተክርስቲያን በትምህርታቸውና በትሩፋታቸው ብርሃን ናቸው። ክርስትናን በደቡብ ኢትዮጵያ በመስበክ መንኩስናን በሸዋና በደቡብ ኢትዮጵያ በማስፋፋት ደቀ መዝሙሮቻቸውን በጎንደር በጎጃም በደቡብ በምዕራብና በምስራቅ ኢትዮጵያ ባከናወኑት ሐዋርያዊ ተልኮ ለኢትዮጵያ ቤተክርስቲያን ቅዱስና ታላቅ አባት ናቸው። አባታችን ተክለ ሃይማኖት በቅድስት ቤተክርስቲያናችን ህዳር 24 ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው መቆጠራቸውና ማገልገላቸው ይታሰባል። ታሳስ 24 ቀን የተወለዱበት ይከበራል። ጥር 24 ቀን የሰባር አጽማቸው መታሰቢያ ይከበራል። መጋቢት 24 ቀን ጽንሰታቸው ነው። ግንቦት 12 ቀን አጽማቸው የፈለሰበት፣ ነሐሴ 24 ቀን ያረፉበት በቤተ ክርስቲያን ይከበራል። የጻድቃን ሞት በእግዚአብሔር ፊት የከበረ ነው። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝን ነገር ስለሚመርጡ ቃል ኪዳኔን ስለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስምን ሰጣቸዋለሁ፣ የማይጠፋ የዘላለም ስም ሰጣቸዋለሁ ይላል። አባታችን ተክለ ሃይማኖት ከሙሴ ጸሊም ቀጥሎ በግብጽ ቤተ ክርስቲያን በቅድስና የሚታወቁ ኢትዮጵያዊ አባት ናቸው። የግብጽ ቤተ ክርስቲያን የልደት ቀናቸውን በበዓልነት ከመታከብራቸው አራት ቅዱሳን አንዱ ናቸው። አባታችን ተክለ ሃይማኖት ዛሬ ላለንበት ክርስትና ወንጌልን በማዳረስ ምዕመናንን በማጽናት በአባትነት ቡራኪያቸው መንገድ የጠረጉ ክርስትናን የሰበኩ አባት ናቸው። ብርሃን ዘኢትዮጵያ አባታችን ተክለ ሃይማኖት ዛሬ ሕያው በሆነው ቃል ኪዳን በጸሎትና በምልጃቸው ኢትዮጵያን ይባርኳታል። አባታችን ሐዋርያው መነኩሴ ተክለ ሃይማኖት ዜና ወዳሴከ ፈጸምኩ ተክለ ሃይማኖት አቡዬ በለኒ አባ ወልድዬ
هنا تكلي لنفسي عواري لنفسي يمرجو سلاسي عواري لنفسي يمرجو سلاسي واستمتع هنا تكلي لنفسي عواري لنفسي يمرجو سلاسي عواري واستبقى هنا تكلي لنفسي عواري يوم نفسي يمرتو سلاسي عواري يوم نفسي يمرتو سلاسي واستبقى هنا تكلي لنفسي دامو تناقرو يانتن عواري عنيتي ونقيل كبري سلوتن يو كدوس عباتك لاي مانوت كنفن يتشلم كندس ماي ملات كنفن يتشلم كندس ماي ملات عواري يوم نفسي يمرتو سلاسي عواري يوم نفسي يمرتو سلاسي واستبقى ናው ሲከለት ገለት ክላይ ማኖት ከሰው ልጅ ልቡና ይወጣላ ጋኔት የቀዳሴው ጣን ሲመጣከዋሽ ምድርን ይባርካል ጸሎቱ መላ ምድርን ይባርካል ጸሎቱ መላ አዋርያው መንፈስ የመረጡ ስላሴ ጫው ፈራረሰ ዘራበቱን ግን ትናንት ዘራው ዛሬ ምንኛ ሆኗል አምላክ ተክልዬ ብለን ተምረና አምላክ ተክልዬ ብለን ተምረና አዋርያው መንፈስ የመረጡ ስላሴ ቅዱስ ቅዱስ ብለህ ስታመሰግን ጸሎት ርፋት ትትና ስግደት ጾም ከፍ አድርጎ ሰማይ አደረሰ ጾም ከፍ አድርጎ ሰማይ አደረሰ አዋርያው መንፈስ የመረጡ ስላሴ ዛፉ ሲመነገል አምላክ የተባለ ሞቶ ለሚም ሲያፍር ትልቅ ሰው ነኛለው የተክልዬ ጸሎት ብዙ ነው ሚስጥሩ ስድስት ክንፍ አውጣ ቢቆረጥ አንድ እግሩ ስድስት ክንፍ አውጣ ቢቆረጥ አንድ እግሩ አዋርያው መንፈስ የመረጡ ስላሴ ዋስተበካ ሆናቸ